ተቀመጥ። ለነገሩ አንተ ምን አለብህ? ደንበኛ ቢሸሽ የሚጎዱት ባለቤቶቹ። ጀም ቲፕ የሚያምርሻል። ማንኛ አንታ ነው ወነ ዋምንታት ታው ይሄ ነው ልቅ ነውጣልኝ። ምን ሰው ታስነግዳለህ? የሰው ነፍስ በእጄ ጠፍቶ ነው ፍታኝ። 4000 ብር በ25 ቀን 4000 ብር አንገቱን በሰንሰለት ልታስረው? ግን ውሻ ነው? አይ ድመት ነው። አንዳንድ ነገሮችን ቼክ አድርግልኝ። አክሽ የማች ግን ትጅካሽ ወንድሞች አባካቹ በነፍስ ዳታ ይጂ ነው ፍትህ ወገኖች አባካቹ ልኝ የሰነስ ፈጥፍቼ ነው ደፍተው መጣ ወጉች እኔ ሞታል በያላሰብኩም ነበር ከድንገት ነገር ነው መሬትን ቀምቶ ነው በመሬት ቢሆን ኖሮም አልገለውም ነበር። እና ከመሬት ሌላ የሚያጋድል ነገር ምን አለ? በትዳሬ ላይ ሲያደባ አግኝቼው ነው የገደልኩት። በሚስት? አዎ ነው እንድሜ። በዚህ ብስጭት ብሎኝ ነው እዚህ ዳውስ ተገባሁት። ደጋረክ አንበሳ ለዛውን በሚስት መጥቶብ ይሄንማ ካልተቀበረ ሄደ ደግሞ ይሆናል። በሚስት ሚስት አለሽ ግን? ሸሽታ ወደ ቤት ሰውቹ ሄዳለች። እሷ ፍሰታው ቆለ ይሄንን ዳል ልክ እንደጨረስ እሷንም ደፍታታ። እዛ ቆንም አለቃት እሷንም ገላታል። በል አንቺ እደሽ ከዛ በኋላ ገለሽ ምንይና ሰንሰልትሽን አስረሽ ነይ ከዛኛን ገጭሻለነ። በቃ ከመስጠትኛ ወደ ኋላ አንልም። አብሽር ከክፉ ነገር ይጠብቃችሁ። እሺ ና ለትሬን ለበለ ተመቸሽኝ እና እንዴት ይሻላል? አረ ቶሎ ጨርሰልኝ። አብሽ ፍሬንድ የተመቸታኝ እኮ ነው። አቦ አቦ ቶሎ ጨርሰዋ ምንድነው? እሺ እሺ ስማ እስኪ ሞክረን እስቲ በቃ ሰላም። ግን አንተ የምትገርም ሰው ነህ። እንዴ ጥራሽ ይሄን ጌጃ እንኳን ልከው አይደለም ሌላ ሰው ገሎ እንዳይመጣል መነካካጁ ዘው ጨራርሳቸው ይምጣ ብዬ እኮ ነው። ኦ ኦ ሰውዬ መልገባ ገባ አ ሰላም ነው በቃ። ቴንክ ዩ ቴንክ ዩ እንዴ አንቻ ዘይቷል እሚገርም ነው። በቃ ቴንክ ዩ ይመችሽ። በቃ ሂሳብ መጥቼ ከፍላለሁ። በጣም ነው ማመሰግነው። ምን ልክተው
በነፍስ ተይዤ ወንድም አለም ስለ ነፍስ ብለህ ፈታኝ በነፍስ ተይዤ አው ምን ተበቃ ሰው ገሉ መጥቶ ከመለመን ሌላ ስለላችሁ ምን ያገዳድላል ዝም ብለህ አሳት በለ እንደው እኮ ገሉ አለው ብዬ እኮ አላሰብኩኝም ለምን እንደ ገደልከው እንደው ግዛይ ጻም እኮ ነው ዝም ብሎ በቃ ከመሬት ተነስተው ተናገረኝ አይቀን አይቀን በሚስተር ደረሰ በግዛይ ጻም ነው ሰው ገለጠ ነፍስ አምላክ ይስጥ ገንዘብ ይባረክ በግማሽ ቀን ይሄንን ካገኘው ሙሉ ቀን በሰራ 400 ብር አገኘው ማለት ነው። ስለዚህ የ200 ብር ቁም መግባት አዎ የ200 ብር ቁም መግባት ይችላል እንዴት አልችልም ይችላል የሚገርም ነገር ነው አረ የሚገርም ነገር አይ ሰንሰለቲ እስከዛሬ ድረስ ካፌ ለካፌ ሲከረከር የስንቱ አይን ሲያይኝ ሲሰድበኝ አንቺ የት ነበርሽ ካሁን በኋላማ በቃ አብረን ወድሻለሁ ሰንሰለቲ
ይህ ዩተር ደግሞ አይልቀኝም እንጂ የዩተር ጓደኛ አያስፈልግ። ሰንሰለቲ እኔ እናንተ ወይስ ካልገፈትኩ ወይ ደግሞ ታክሲ ካልገዛው አንፋታ። ይሄ ልጅ ምን ሆኖ ነው? ወትሮ ማልዶ ነበር ከእንቅልፉ የሚነቃው። እንኳን ዘንቦብሽ እንዲያውም ጤዛ ነሽ አለ። እንኳን ተጋድመህ ውለህ ተነስተህ ቆመህም የቤት ኪራይ መክፈል አቅቶሃል። አይ ጀማል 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 አባባ አልሐምዱሊላህ አለን። ምን ነው ጥላውን ፈልጎት ነው? ተጋድሞ ከመዋል የጧቷን አየር መውሰድ አይሻልም? አዎ እሱስ ይሻላል። የቤት ኪራዩን ልከፍሎት ነበር። ቤት ኪራይ? አዎ። ምን ነው አንድ አራት ቀን ይቀርሃል እኮ ገና እኮ ነው። ይገባኛል። አይ መጀመሪያ ልከፍል ብዬ ነው። አዎ ካልክ ጥሩ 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 ጥሩ። እሺ ሰላም አለይኩም። እኔ ምልህ ጀማል፣ ምን ነው ዛሬ ስራ አረፈድክስ? አይ ስራ ቀይሬ ነው። አረ አይ እንደዛማ ከሆነ አሁን በኋላ የየወሯን አስቀድመ። ችግር የለውም። እርሶ ከፈለጉ የሁለት ወሩን በአንድ ጊዜ ልከፍል ይችላል። አላልኩም የየወሯን አስቀድመህ እንዳሆኗ። እሺ አባባ ታፍሉታል። እሺ እኔ ምልህ። አቤት አባባ። እይ ከዚህ አሁን ከጀመርከው ስራ ምን አለ እንደው ያን ያን የኔ ልጅ ብታስቀጥርልኝስ? እሺ ችግር የለውም አስቀጥረዋለሁ። አደራህን አደራህን ጀማል አደራህን። እሺ አባባ ግድ የለውም። ምንም ችግር የለውም በቃ። አይ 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 ጎብዟል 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 ጎብዟል። የሶስት ወሩን አስቀድሜ ልክፈል አለ። መቼም ደህና ስራ ቢያገኝ ነው። አግኝታለች። እንደዚህማ ከሆነ ቀን ሙሉ ተጋድመህ ብትውልም አይከፋኝም። እስኪ ደግሞ ገበያ ልውጣና ዘይት ልግዛ። አንተም ታሰርክ? እስከ ዛሬ አይርክም እንዴ? የልመናም ኮፒራይት ተጀመረ። አንተ ብቻ ነው የምትገለው? እኛን ገለም? እሺ ምን ሰርተን እንብላ? Mm-hmm.
የሰው ነፍስ በእጄ ጠፍቶብኝ ነው። እባክህ እርዳኝ። ሰው ገላ ነው? ያው ጦስ ሆኖብኝ ነው። የቀን ጎደሎ ነው። የት ነው አገር? ነፋስ መውጫ። ነፋስ መውጫ የት? እኔ ጎንደር አገሬ ነው። ነፋስ መውጫ ደግሞ የት አካባቢ ነው? እዛው ነፋስ መውጫ ነው። ነፋስ ይውሰድ። አንተ ካፌ ስትሰራ አላውቅም እንዴ? የት አውቃለሁ? ያላውቅም። ና አንተ አጭበርባሪ። ምን አባት ሰው ትገላለህ ደግሞ አንተ? ሌባ። እኔ ምን ላድርግሽ? ከዚህ በላይ ምን ላድርግሽ? አረ ምን ላድርግ? ና ቀጥል፣ ወደ ፖሊስ ጣቢያ የሚባል ነገር የለም። ና ቀጥል። አረ እባክህ ወንድሜ፣ ምን ላድርግ? ብቻ ቶኝ፣ ምን ላድርግ? የሚባል ነገር የለም። ምን አድርገው ነው ወንድሜ? እንዴ ጀማል አባባ፣ ምን አድርጎ ነው? ምንድን ነው? ምን ሆነ ነው የታሰርከው? ያው እሱን ጠይቁት። ምንድን ነው ወንድሜ? የወጣት ስራውን በአግባቡ መስራት ሳይችል ቀርቶ ይሄው አሁን ሰው ገድያለሁ በማለት ሰዎችን ያጭበረብራል። እኔ አላጭበረበርኩም አባባ። ጀማል ምን ነካ? ምን ሆንክ? ይሄ አዲሱ ስራ ይሄ ነው ማለት ነው? አዎ አባባ፣ አዲሱ ስራ። አዲሱ ስራማ ይሄ ከሆነ የሶስት ወር አይደለም የአመትን መክፈል ትችላለህ። እሺ በልበልበልበልበል ቆይ ቆዩ። ከመሄደው በፊት ግን የዚህ ሰው ኃላፊነት የኔና የእርሶ አይደለም? እኔ አይመለከተኝም። እንደምታደርግ አድርገው፣ ብትፈልግ አሳስረው። ታስረህ ስትመለስ ግን ማን ነው ፍራሽህን መተጠቅልለው ውሰድልኝ። አረ በእናትህ ተው፣ አረ በእናትህ ለዛሬ ብቻ ተው። እንዳልጠፈጠፈ ተረ